بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومواله وبعد ود يا أفريكا تي في بروغرام تكتتا يهونا تشوه وندمو تشهتوش يهدر ساتشن يا رياض الصالحين درسنا يعلن بترس باب تحريم الظلم والأمر برد المظالم يمين رأسنا بزي رأس زاري من الملكة حديث هنت متوها يا أندين يون حديث من الملكة تالي حديث دي هلال وعن خولة بنت عامر الأنصارية وهي امرأة حمزة رضي الله عنها رضي الله عنه عنها قالت سمعت رسول الله صلى الله عليه وسلم يقول إن رجالا يتخوضون في مال الله بغير حق فلهم النار يوم القيامة رواه البخاري خولة بنت عامر تبلالج سموها خولانو يا عامر لجنج الأنصارية أقروانا مو مدينة أنصارية نج وهي امرأة حمزة رضي الله عنه يا حمزة بالا بيت نج تواقعوا صحابي يا حمزة بالا بيت نج الله صانم السنم الله يدادات شونا قالت اندي هالج سمعت رسول الله صلى الله عليه وسلم يا الله سبحانه وتعالى ملك تنيا سمت شات شواله يا نج من سيلو يقول إن رجالا عندنا سوى تشالوان يتخوضون في مال الله بغير حق بالله نبرت يا لأقباب ندفلقوا ميون وعدوا بالله نبرت يتخوضون مالت ندفلقوا يا ذا القتال مالت ندفلقوا يا ذا القتال يا ل تتأياك النات يا لحلافي النات ያለ ማገናዘብ ጥቅም ጉዳት ሳያገናዝ ሳያስተውሉ እንደፈለጉም ያድርጓሉ ምንን ፊ ማሊላህ በአላህ ንብረት በአላህ ገንዘብ ፈለሁም ናሩ የውም አልቂያማ ለእንደዚህ አይነት ሰዎች የቂያማ ቀን ጀሃነም ነው የሚጠብቃቸው ቡኻሪ የዘገበው ሐዲስ ነው ጀሃነም ነው የሚጠብቃቸው ይላሉ ይህ ሐዲስ በሁለት መልኩ እናየዋለን ሁለቱም ተመሳሳይ ናቸው ሐሳቦቹ አንዱ ካንዱ የበለጠ ጠንከር ይላል አንደኛው ሁለገብ ሆነ አስተሳሰብ እሱ ምንድነው ሁላችን ጋር ያለው ንብረት ያላህ ንብረት ነው ፊማሊላ ያላህ ንብረት ብሎታል ንብረት አልማሉ ማሉላህ ይሚል ኢላ ሐዲስ አለ አልማሉ ማሉላህ ንብረት ያላህ ንብረት ገንዘብ ያላህ ነው እኛም ያላህ ነን እንዴ እንኳን ንብረታችን ይቀርና እኛም እኮ ያላህ ነን ዓለም በሙሉ የአላህ ነች ሁሉም ነገር የአላህ ነው እኛ እዚች ዓለም ላይ የምንኖረው ለተወሰነ ጊዜ ነው በቃ በእንግድነት ነው የመጣ ነው እንግድነታችን እስክንጨርስ ድረስ ደግሞ ከኛ ጋር አብሮ እንዲኖሩ አላህ የፈቀደልን ንብረቶች አሉ እነዚህ ንብረቶች ደግሞ ትውስት ናቸው እኛ በትውስት ነው ተውሰን ነው እኛ ጋር የተቀመጡት በአደራ መልክ ነው እኛ ጋር የተቀመጡት ያላህ ንብረት ናቸው ማለት ነው ያላህ ንብረት ናቸው ግን በአደራነት እስካለህ ድረስ ይሄን ንብረት እንካ ያዝብሩናል ያዝብሩን ሲያበቃ አያያዛችን ደግሞ ይቆጣጠረናል አላህ ስብሐ ፈተና ነው ማለት ነው ፈተና ነው كما قال رسول الله صلى الله عليه وسلم الدنيا حلوة خضرة وإن الله مستخلفكم فيها دنيا በጣም ጣፋጭ ነች ማራኪ ነችና الله سبحانه وتعالى እናንተን ግን ዱንያ ላይ ተተኪዎች አድርጓቸዋል አይ ተተኪዎች ነን ከኛ በፊትም ሰዎች ነበሩ ኮንትራታቸውን ጨርሱ ሄዱ እኛ መጣን ስንጨርስ እንሄዳለን ሌሎች ይመጣሉ ሲጨርሱ ይሄዳሉ እንደዚህ ነው በቆይታችን ደግሞ እኛን አላህ ሊፈትነን ንብረት ዱንያ የሚባለው ነገር ሰጥቶናል መጠኑ ይብዛም ይነስም እኔ ጋለው አንተ ጋር ካለው ሊያንስ ይችላል ወይም ሊበዛ ይችላል ብቻ ግን አለ ለሁላችንም የተሰጠን ነገር አለ ከአዱንያ በዛ የሰጠን ነገር አላህ ነው የሰጠን የሰጠን ለምንድነው እኛ ሊፈትነን ነው አላህን ታመሰግናላችሁ ወይስ አታመሰግኑም በተሰጣችሁ ንብረት አላህ ያዘዛችሁን ትፈጽማላችሁ ወይስ አትፈጽሙም ይሄን ንብረት በአገባው ማያስ ይገባችሁ በስግብግብ በቸርነት መንፈስ በደግነት መንፈስ ማስተዳደር ሲገባችሁ በስግብግብነት በአልጠግብባይነት ይዛችሁት እንኳን ያላችሁን ልሰጡ ይቀርና የሌሎችን ለመስረቅ ለመዘርፍና ለማግበስበስ ለማከማቸት ነው የምትሄዱት ይህ ፈተና ነው ይህን ገንዘብ ለማግኘት
بلاتشو غبوت ست علاتشو يالغبا فردن لما الزابات دايوچن لما الساسات پوليتيكينيوچن لما الساسات هقاوچوچن لما الساسات مت پوليسوچن لما الساسات يهج اسفت ساميوچن لما الساسات ده غبو ده موسنا تست علاتشو ويس اي يسو حق الفلق غبو عالتت اني براسي يبقى عنيان يسو نقل لما قيت يسو حق الموسن ويه عالتت تلالاتشو ايو نفتنان من الله بسد النقر ماتنو لي فتنانو ስለዚህ እዚህ ጋር ይላልነው ሰዎች አሉ በአላህ ንብረት በአላህ ንብረት ያላግባብ ይሄ ንብረት ያላግባብ የሚይዙት ማለት ነው ያላግባብ ወጪ የሚያደርጉ ያላግባብ ገቢ የሚያደርጉ ማለት ነው ያላህ ንብረት በአደራ የተሰጣቸው መፈተኛቸው ነው የተባሉትን ማለት ነው እንደዚህ አይነት ሰዎች አሉ አሉና እንደዚህ ሰዎች የቂያማ ቀን የሚገባቸው ጀሃነም ነው ይላል ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ወንድም እህቴዋ እኛ ጋር ያለው ንብረት ገንዘብ ወይም ጀነት የሚያስገባን ነው ወይም ጀሃነም የሚያስገባን ነው ከሁለቱ ውጭ አይደለም በቃ ከሁለቱ አንድ ነው በኪሳችን ያለው ይሁን አካውንት ላይ ያለው ይሁን በንብረት ያለው ይሁን ቢትኛውም በኩ የኔ ምን ነው ንብረት በሙሉ እኛ ጀነት የሚያስገባን ነው ወይም ጀሃነም የሚያስገባን ከሁለቱ አንድ አይቀርም በቃ ዝም ብለ እንደፈለከው ሁን ተብሎ የተሰጠን ንብረት ይል ምንም በስተው እንደፈለክ ሁን እንደ ስሜትህ ኑር ተብሎ የተፈጠረም ሰው የለም ከተፈጠረም በኋላ እንደፈለግን እንድናደርገው የተሰጠን ጊዜም የለም ንብረትም የለም ያንዳንዱ አላህ ለኛ በሰጠን ነገር የቂያማ ቀን ይጠይቀናል ለተስአሉነ የውመ ኢዝን አን النعيم ይላል አላህ የቂያማ ዕለት አላህ ለእናንተ በሰጣችሁ ጸጋ ተጠየቃላችሁ ብለህ ጥያቄ ካለ ምን አለ ማለት ነው ማለፍና መውደቅ አለ ጥያቄ ካለ ምን አለ ማለት ነው ራይትና ኤክስ አለ እድገትና ውርደት አለ እንጠይቃለን በእኛነታችን እንጠይቃለን በንብረታችን እንጠይቃለን በእኛ ኃላፊነት ስር ባለ ነገር ሁሉ አላህ ይያን ይጠይቃል ስለዚህ በአግባቡ ከተወጣንና በስነ ስርዓት ከያዝነው ጀነት እንገባበታለን ግን ሰው ለመበደል ወንጀል ለመስራት ጥፋት ለመፈጸም ምንጠቀመው ከሆነ እኛነታችን ግዚያችንን ንብረታችንን ለመበደል ለሰው ለማስገደል ለመግደል ለመስረቅ ለመዝረፍ ለዝሙት ለአስካሪ መጠጥ ወዘተ ለሽርክ ማስፋፊያ ለእንደዚያት ወንጀሎች ምንጠቀመው ከሆነ አላህ የሰጠነ ንብረት ያአላህ ንብረት ያለግባብ ስለተጨማለቅንበት ስላ ያአላህ ንብረት በአማና አደራውን ስላልጠበቅን ይቂያ ማለት የሚጠብቀው እንደዚህ አይነት ሰው ጀሃነም ይጠብቀዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም ከጀሃነም አላህ ይጠብቀን وفي روايه الترمذي امام الترمذي بزغبوت بلا زغبا من حديث خوله بنت قيس بن فهد خوله بنت قيس متبالالك خوله بنت قيس متبالالك يقدما خوله بنت عامر نج كزي دغمو ترمذي وزغبوت خوله بنت قيس متبالو اسو عند زغبچو بنت لالك نبياتن صلى الله عليه وسلم انديه بلوالو تلالك ان هذا المال يي نبرات ايا ياندانو سو قالو نبرات مترو كاندو عندو كف زقل لي يشلال خضيره ارغوادي نو በማት አረንጓዴ ነው ማለት ሲታይ ያምራል ያዋልላል ንብረት ሲታይ ያምራል ያዋልላል ወርቅን ስናይ ጠግራውን ብር ስናይ ብር ወርቀቱን ብር ስታይ ዶላሩን ስታይ ወዘተ ብሮች ዶቶ ይብር ዶቶቹን ስናይ እንዲሁም ደግሞ ፎቆቹን ስታይ መኪናዎቹን ስታይ ይሚያማምሩ በቃይንን ይሚያዋልሉ በጣም ይሚያዋልሉ ነገራችሁን ታያለ ዱንያ ማለት ባህሪዋ ይሄደው ስትታይ በታምር አረንጓዴ ማራኪ ነች አሉ እሺ ህልወቱ ጣፋጭ ነው ስትበላ ስትቀመስ ጨምር ጨምር ነው የምታሰኘው ጨምር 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 ጣፍጣለች ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን ማለት ነው ማለት አረንጓዴ ነች ማለት አትጠገብም ነው ስለዚህ ተጠንቀቅ ተጠንቀቅ ያማረህ ሁሉ
ያንተ ነው ማለት አይደለም። ያማረን ሁሉ ይግድ ማግኘት አለብኝ አትበል፣ በአግባቡ በስነ ስርዓቱ ከሆነ እንጂ። የጣፈጠን ሁሉ አሁን እኔ ካልወሰድኩ አትበል፣ በአግባቡ በስነ ስርዓቱ እንጂ ማለት ነው። ያማታውን ማለት ነው። ያማረን ነገር ያንተ እንድታደርግ ነፍስያ ስሜትህ በትኛው መንገድ ይሁን ያንተ አድርገው ትላለች። ያማር ስታይ ያማረን ነገር ማለት ነው። ስትበላው የጣፈጠን ነገር ሁሉ ይኔ እንዲሆን አድርግ ትላለች ነፍስያ ስሜትህ። ይሄን ይጠይቃል። ስለዚህ በስሜታችሁ አትነዱ። ስሜታችሁ አማረኝ ስላላችሁ የኔ መሆን አለበት አትበሉ። ስትበሉት ስለጣፈጣችሁ ሁሉም የኔ መሆን አለበት አትበሉ። ሚዛናዊ ሁኑ ነው። መን አሳበሁ ቢሐቅህ አለ። ታዲያ ይህን ዱንያ በአግባቡ የግሉ ያደረገ የሚያምረውን ነገር ቢሐቅ በአግባቡ ሰርቶ ግሮ ጥሮ ለፍቶ በላቡ በእውቀቱ በአግባቡ ሸሪያው በሚፈቅደው መንገድ የግሉ ያደረገ ሰው ቡሪከ ለሁ ፊሂ፣ አላህ በረካ አርግለታል፣ አላህ ያሳድግለታል፣ አላህ ይጨምርለታል። ለምን? ባለው ነገር በሐላል የተብቃቃ ባለው ነገር የተብቃቃ ልብስያ ያማረ አረንጓዴ ሁሉ ያማረ ሁሉ የኔ ነው አላለም። በአግባቡ ነው እሱ እንደሆነ የሚፈልገው በህጉ መሰረት በአግባቡ ነው። አላህ በረካ አርግለታል። የጣፈጠን ነገር በሙሉ ሁሌ እኔ ካልሆነ አይልም። ዛሬ በራሱን ገንዘብ በላው ነገር ጠጣ ጣፈጠው፣ ነገ ደግሞ ሰርቄ ልብላ ማለት የለበትም። ነገ አጭበርብሬም ልብላ ማለት የለበትም። ያን ነገር ለመብላት ገንዘብ ዘሬፌ ላምጣ ማለት የለበትም። በቃ አላህ በሰጠው ነገር ከተብቃቃ አላህ በረካ አርግለታል። ወሩበ ሙተኸዊድን ፊማ ሻአት ቢሂ ነፍሱሁ ሚማ ሊላህ። ስንትና ስንት አለ ነፍስያው በነፍስያው ተመርቶ በአላህ ንብረትና በአላህ መልእክተኛ ንብረት ሙተኸዊድ ማለት የሚጨማለቃል፣ እንደፈለገ የሚያደርገው አለ። በነፍስያው እየተመራ በሐቅ አይደለም። ለይሰ ለሁ የውመ ልቅያመት ኢለ ናር፣ ለዚህ ሰው ቅያማ ማለት እሳት እንጂ ምንም ነገር የለም አሉ። ውድ ወንድሞች እህቶች፣ ቅድም ይህ የአላህ ንብረት የሚለው በሁለት መልኩ እናያለን ብያችሁ ነበረ። አንድ የሁላችንም ጋለው ንብረት ነው። ሁለተኛው ደግሞ የህዝብ ንብረት፣ የህዝብ ገንዘብ ነው። የአላህ ገንዘብ የሚባለው የአላህና የመልእክተኛው ገንዘብ የሚባለው የመንግስት ንብረት፣ የመንግስት ንብረት፣ የመንግስት ስራ የምትሰሩ ሰራተኞች፣ የመንግስትን መኪና ስትጠቀሙ ለህዝባዊ አገልግሎት ብቻ ነው መጠቀም አለባቸው። ይሄ ነው የተሰጣችሁም ለዛ ነው እንጂ በመንግስት ሰራተኛ ስለሆንክ የመንግስት ስራ ስለምትሰራ ህዝብን ስለምታገለግል የተሰጠህን መኪና ለግል ጉዳይ ከተጠቀምክ ያለ ግባብ ተጠቅመኸዋል። ተመሳሳይ ድርጅት ላይ የምትሰሩ የተለያየ ህዝባዊ ስራ ህዝብን ለማገልገል ተብሎ የተሾማችሁ ኃላፊነት የተሰጣችሁ ሰው በእጃችሁ ንብረት ይገኛል። በእጃችሁ ንብረት አለ። ልክ መኪና እንዳልኩት ቤት ሊሆን ይችላል፣ እቃ ሊሆን፣ የተለያየ ንብረት ይኖራል። ህዝብን የምታገለግሉበት ተብሎ የተሰጣችሁ ጥሬ ገንዘብን በእጃችሁ ሊገባ ይችላል። አዎ ህዝብን ለማገልገል ጥሬ ገንዘብን በእጃችሁ ሊገባ ይችላል። ያን ንብረት ህዝባዊ ላልሆነ አገልግሎት ለነፍስያችሁ፣ ለግላዊ ስሜታችሁ፣ ለግላዊ ጥቅማችሁ ካዋላችሁት ለእናንተ የሚጠብቃችሁ ጀሃነም ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጠንቀቅ በለው እባካችሁ፣ አላህም ያብቃቃችሁ። ሲሆን ሲሆን ምንድን ነው የመንግስት መኪና ሰጥቷቸው ለብቻ መንግስታዊ ስራ ብቻ የምትሰሩበት፣ ለግላቸው የግል መኪና አመቻችሁ፣ የግል ሐጃችሁ የምትፈጽሙበት፣ የግል ጉዳያችሁ የምታከናውኑበት ደግሞ የግል መኪና መያዝ አለባቸው። ገባቸው? በዚህ መሆን አለበት እንጂ ከዚህ አንዴ እዚህ ገብቻለሁ በቃ የሚዘረፍ ቤት ነው የሚበላ፣ ይሄ መስሪያ ቤት በጣም ያበላል፣ ብዙ ነገሮች አለ የሚበሉ፣ ሳትሰሩ አበል ብላችሁ የምትወስዱት ሰው ምን ይባላል? ላ ሐውለ ወላ ቁወተ ኢላ ቢላህ። ሳትሰሩ አበል ብላችሁ የምትወስዳለ ፊልድ ሳትወጡ ፊልድ የወጣችሁ አስመሰላችሁ የምትወስዱት እሳ። ሱብሓነላህ። አረ እባካችሁ አላህን ፍሩ፣ አላህን ፍሩ። የመንግስት ንብረት የአላህ ንብረት ነው፣ የረሱል ንብረት ነው፣ የህዝብ ንብረት ማለት ነው። ህዝብን እንዲያገለግል ሀገርን እንዲያገለግል ተብሎ የተመደበ ንብረት የአላህ ንብረት ነው፣ የአላህ መልእክተኛ ንብረት ነው። ህዝብን ስለሆነ የሚያገለግለው ማለት ነው። እዛ ላይ የተመደባችሁ ሰዎች ይሄ እየተማማርን ያለነው የሪያድ ሳሊሒን ኪታብ ነው። አሁን የምንመለከተው አዲስ ርዕስ ነው። ርዕሱ እንዲህ ይላል፣ ባቡ ተዕዚም ሑሩማት ልሙስሊሚን ወበያን ሕቁቅህም ወሸፈቀት ዓለይህም ወረሕመትህም ይላል። ይህ ርዕስ በውስጡ የሚያካተተው
የቁርአን አንቀጾች ሐዲሶች አሉ። እነዚህ የቁርአን አንቀጾችና ሐዲሶች ምን ላይ ያተኮሩ ይሆናሉ? ፊ ተዓዚሚ ሑርማት ልሙስሊሚን፣ የሙስሊሞች ክብር ከበድ ያለ ተዓዚም ዓዚም ማክበር ውስጤ ላይ የሙስሊምን ክብር መብት ማክበር እንደሚጠበቅብን፣ ወበያን ሕቁቂህም የሙስሊም ሐቆች እነማን ናቸው፣ አንድ ሙስሊም ለሌላኛው ሙስሊም ወገኑ መጠበቅ ያለበት ማድረግ ያለበት ነገር ምን ምንድን ነው፣ በሙስሊምነት ብቻ ማለት ነው። ወሸፈቀቲ ዓለይህም ለሙስሊም ወንድም እህት ማዘን መራራት የሚጠበቅብን መሆኑ፣ ወረሕመትህም ደግን ደግ መሆን እንዳለብን የሚገልጽ ርዕስ ነው። መርሐባ። በዚህ ርዕስ ኢማሙ ነዊ ረሒመሁላህ ያቀረቡልን የመጀመሪያ የቁርአን አንቀጽ እንዲህ ይላል፣ ቃለ አላሁ ተዓላ ወመን ዩዓዚም ሑርማት ላሂ ፈሁወ ኸይሩን ለሁ ዒንደ ረቢህ። ወመን ዩዓዚም የሚያተልቅ ሰው ይላል አላህ ስብሐነሁ ወተዓላ፣ ተዓዚም የሚያተልቅ ሰው የሚያከብር ሰው አሉ። ሑርማት ላህ አላህ ሐራም ያደረጋቸው ነገሮች አላህ የከለከላቸው ነገሮች ፈርቶ አክብዶ የሚርቅ የሚጠነቀቅ ሰው ፈሁ ኸይሩን ለሁ ዒንደ ረቢህ፣ ጌታው ዘንድ ለሱ ትልቅ መልካም ተግባር ነው ይላል አላህ ስብሐነሁ ወተዓላ። ለምሳሌ ከርዕሳችን ጋር አገናኝተን ስንመለከተው ሙስሊምን ማማት ሐራም ሐራም፣ ሐሜት ሐራም። ይህን ሐሜት ከይፈ ኑዓዚም ሑርማቲላህ፣ አላህ ሐራም ያደረገውን ነገር ከይፈ ኑዓዚምሁ፣ መጀመሪያ በቀልባችን መጥላት። ማንኛውንም ሰው ማማት ፍጹም ወንጀል አላም ብሎ ውስጥ ላይ መራቅ መፍራት፣ ያን ከባድ ወንጀል አክብዶ መመልከት አክብዶ መመልከት ያን ወንጀል። ስለዚህ ያን ወንጀል አክብዶ የሚመለከት ሰው ወንጀሉ ላይ አይወድቅ፣ ቀድሞ በሱና በወንጀሉ መሃል መከላከያ አብጅተዋል። ተዓዚሙ ሑርማቲላህ አላህ ሐራም ያደረገው ነገር የመፍራት የማክበድ ነገር አለ። ስለዚህ እዛ ወንጀል ሳይወድቅ አንድ ይሄ ነው። ሁለተኛ የሙስሊምን ክብር ማወቅ፣ የሙስሊምን ክብር ማወቅ ክብሩ እንዳትነካ ያደርግሃል። የሙስሊም ክብር ማለት ምንድን ነው? ሙስሊምን እንዲከበር ያደረገው ምንድን ነው? በውስጡ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል አስተምሮት ውስጡ ላይ አለ፣ እምነት ዓቂዳ ውስጡ ላይ አለ። ይህ ነው ያከበረው ሙስሊምን ከፍ ያደረገው። ይህ ነው ልብ ብላችኋል። ይህ ነው ሙስሊምን ከፍ ያደረገው። በአንድ ወቅት ኡሳማ የተባለ ሰሓቢ ረዲየላሁ አንሁ በዘመቻ ላይ ሆኖ ከአንድ ጠላት ጋር ሲዋጉ ነበር እና ጠላቱ ጥቃት አደርሶበት መልስ ጥቃት ለማጥቃት ደግሞ ይሮጣል። እየሮጠ ሰሓባው ሲደርስበት ወድቃል። ሲወድቅ ሕይወቱን ለማዳን በሚመስል መልኩ ያው የመሰለው ያ ነው፣ ለሰሓባው የመሰለው ይህ ነው። አሽሀዱ አን ላ ኢላሀ ኢለላህ ወአነ ሙሐመድ ረሱሉላህ ይላል። ከወደቀ ሰይፉን መዟል፣ እያሳደደው ነው እያለ ይህን ቃል እየተናገረ ገደለው። በኋላ ወሬው ለረሱል ደረሳቸው ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ጠሩትና ምን አሉት? አቀተልተሁ በዕድ አን ቃለ ላኢላሀ ኢለላህ፣ ላኢላሀ ኢለላህ ካለ በኋላ ነው የገደልከው? ላኢላሀ ኢለላህ እያለ ትገድለዋለህ? እሱ ምን መለሰ? የአላህ መልእክተኛ ሆይ ሂደቱ ይህን ይመስላል። በዚህ ሂደት ላይ ሆኖ ነው ይህን ቃል የተናገረዋል። ያ ማለት ምንድን ነው? ራስን የማዳን ነው እንጂ አምኖበት አይደለም ነው። እንደ ሎጂክ እንውሰድ ብንል፣ እንደ ሎጂክ፣ እንደ ተጨባጭ፣ እንደ ቀራኢን እንውሰድ ብንል ይህ ሰው ላኢላሀ ኢለላህ ያለው ሞትን ፈርቶ ነው የሚያስብል ነው እንደ ሰውኛ አባባል። ግን እስላም ይህን አይቀበልም፣ ሰውኛ አባባልን አይቀበልም። እስላም የሚቀበለው ምንድን ነው? ናሕኑ ነሕኩም ቢዛሂር ወላሁ የተወለ ሰራኢር። እኛ ግልጻዊ ግልጽ የሆኑ ነገሮችን አይተን ነው ፍርድ የምንሰጠው። የውስጥ የውስጥ ጉዳዮችን ለአላህ እንተዋለ ነው። ፈርቶ ነው? ሰይፍ ፈርቶ ነው? አይ ፈልጎ ነው፣ መስለም ፈልጎ ነው ያለው ወይ ላለሞት ብሎ ነው ያለው? ይህን አላህ ያውቁ። አሸቃቀታ ሰድራህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ልቡን ሰንጥቀህ አይተሃልን? ከልቡ በልቡ ውስጥ የነበረው ሞትን ፈርቶ ነው እንጂ እስላም ወዶ አይደለም የምትለው። ልቡን ሰንጥቀህ አይተሃልን አሉ። ማንም ልቡን ሰንጥቆ ማየት አይችልም። ልቡ ቢሰነጠቅም ደም ነው፣ ስጋ ነው፣ ደም ነው ያለው። ሱብሃነላህ። ስለዚህ ሰውን ላትተሂም፣ ሰውን በራስ
أستسحب منشا سولاي يهون فرد أتفرد فرد يهون بيجين أتست أمي لما تفلقون يين أسبونه إذا بتعينه إني لما أدرجنه إني لما هونه أتبل سبحان الله بقلت سك عند بتسكال سما درس بقلت سك أكلو سي بأكسي بأكلو سي فلسم أي بعينه إسكال يهدرس تلزي من بعثني مالك لا إله إلا الله لسه مكبر عندك يكبر كعندبته لا إله إلا الله محمد رسول الله كوتا أكبره بك أكبره متاسطه درجة ستة أكبره كبرهم كف عليك كف على كبر أكبره النتا كبر هذا درجة من النو لا إله إلا الله كان الله مستقر بأونتي من ملك ما من يلم نبي محمد صلى الله عليه وسلم يا الله باريونا ملك تنياونا تشوبي أما سكر على ميلو قال كتنجر خلا كسجد ما شاء الله يبلته في صوم يبلته زكاة حج سارق يبلته أركان الإسلام بأكل وكتن يبلته إن ستة كبروا أتدافرم تترك تعلم هذا كبرونا تركا وانجلوس أتودك تا كبروا علم هذا تلزي مسلم لما أكبر من نشاو من دنو بمسلم وسط يالون أمنت ما أكبر مالتنا بمسلم وسط يالون إسلام أستمروتن ما أكبر يان مسلم أكلاو إيمان النتون سبعاو إيمان النتون أن بتاكبر من نشايون الله بمسلم وسط يالون لا إله إلا الله أنك لا كبرك محمد رسول الله أنك لا كبرك السنة بتشال لنتقل أن بتايادر قال يزاني تاتك أولا كبرون تنكال مبتون تدافر عنه لو جل تقالت عنه ما لك مرحبا وقال تعالى بليلا بالقرآن الكريم الله سبحانه وتعالى عنده لان ومن يعظم شعائر الله يا الله سبحانه وتعالى أستمروت يا الله ما ننت إن أستمروت أقوامي عمل كاتش يهون نقرات يميا كبرسو يميا تلقسو فإنها من تقوى القلوب يه أكبروت ما تلقو البست يعلن يا الله انفراتشا يا ملاك تعالى إلى الله سبحانه وتعالى لمسالي يهي قرآن انكس يعلو سورة الحج لا يعلو سورة الحج لا نقول يهي قرآن انكس يتتكس كحج سراغار تايزون يتتكسو نعم بريلو كم يهي قرآن انكس وچان بريلو كم بوتها وچان زيب چاين اللم قن زيب يعلو سن الملكات لمسالي كحج تقبار قاية يزن معتنو هدايا يجيب بتال مالت حجاجوش حج سيادرقو حج لا يميت تارد الارد كهاجراتشو يزو يقواسان يزو سيقوازو يه ارد قبل ميون كبت ميون بقفية ميون يميت تاردو ارد لحج يتنجيت حج لا يميت تارد يتنجيت لما هونو ملكتو تدرقو بتال يهونا قري عم تلت عنقتنا هونا قري تلت تلال يهونا قري تاسر اللتال بدون هي ملكت لحدي يتزجاجهم الزام دي تارين يتزجاجهم ورزاي توازنهم جاي ين انسسا من يوم مسلم من جلسيا يا كبروان او لحجاجوش با الله بيت بكاوس اللي تارد تنيتو يتوازى يالا انسسا يا كبروان ما نمينا كاو ما نمينا كاو اندي تكبري هدان ابوتاو درسو اسكي تارد درس ماتنو يه أكبروت لا الله يا الله تشوف راتشا يا سيالة إلى الله سبحانه وتعالى لا الله أنبي تارد تبلو لا أبل با الله سب لا الله تبلو أنبي تارد يتزقاج الإنسان ما أكبره الله أنك ما أكبرنا لما إلى أن نزاد تاكبر ما لأنه تشن كون دي أتاكبراتشم إيه اللي يتارق أكبرك لمن لا الله تبلو يتارد سلهوني هيك المستقل التقوى يجلس أعلو ليلو يحج سنة سرعات يميكنا حجاجوش راساتشو حجاجوش راساتشو حج لا إحرام لبسان يحرام لبس لبسان يحرام لبس يلبس حجاج ما أكبر عن لبه إنه إلا سو ما يتلبه كان إلا سو يلي يلبكا يحرام لبس يلبس سو كان إلا للا عينة لبس كلبسو يلي يال فتأمي كبرا بكبر عن لبه يين ما أكبره حج بحج لا يعززون الله لك ما أكبرني قلت سهل ما أكبر
የሐጅን ስነ ስርዓት ተግባራቱን ማክበርን ይገልጻል። ስለዚህ ቀልብ ውስጥ ያለው ተቋ ያሳያል። እንዲሁም የሐጅ ተግባር የሚከናወንባቸው ቦታዎችን ማክበር፣ ካዕባን ማክበር፣ ጠዋፍን ማክበር፣ በይነ ሰፋ ወልመርዋ አክብሮ መመልከት፣ አረፋ ምድር አክብሮ መመልከት፣ ሙዝደሊፋን፣ ሚናን፣ ጀመራትን አክብሮ መመልከት ቀልብ ውስጥ ያለን ተቅዋ ይገልጻል ይላል። በዚህ ብቻ የሚገደብ አይደለም። ሻዒርላህ የሚባለው ጺም ማሳደግ ሊሻዒርላህ፣ አላህ ካዘዛቸው ትእዛዞች ውስጥ እስላምን ከሚያሳዩ ተግባራቶች ውስጥ አንዱ ነው። ጺም ያሳደገን ማክበር ቀልብ ውስጥ ያለን ተቅዋ ይገልጻል። ንቃብ የለበሰችን ሴት ማክበር ቀልብ ውስጥ ያለ ፈሪህ አላህነትን ይገልጻል። ዑለማዎችን ማክበር ለጀሰዳቸው አይደለም፣ ውስጣቸው ላለው ዕልም ብለህ ስታከብር ቀልብ ውስጥ ያለውን የአላህን ፍራቻ ይገልጻል። አዛንን ማክበር፣ ሚናራን ማክበር፣ መስጅድን ማክበር፣ የሚሰገድበትን ምንጣፍ ማክበር፣ ቁርአንን ማክበር፣ ቁርአን ምንቀራበትን ቁርአን ማክበር ወዘተ እስላማዊ እስላምን የሚጠቁሙ የእስላም ምልክቶች የሆኑ ማሳያ የሆኑ ስታያቸው አላህ አላህ የሚያስብሉ እስላምን፣ ቁርአንን፣ አኼራን፣ ጀነትን ወዘተ እስላማዊ ማንነትና ምንነትን የሚያሳዩ ነገራቶችን ማክበርና ማፈለግ ቀልብ ውስጥ ያለን የአላህን ፍራቻ ይጠቅማል ይላል አላህ ስብሐነሁ ወተዓላ። እነዚህን ነገራቶች መናቅሳ ቀልብ ውስጥ ያለውን አላህን መዳፈርን ይገልጻል ማለት ነው። አሁን የዘረዘርናቸው በሙሉ መናቅ፣ መድፈር፣ ተራ አድርጎ መመልከት ቀልብ ውስጥ የአላህ ፍራቻ አለመኖሩን ያሳያል ነው። ስለዚህ እባካችሁ ወደ አላህ ስንመጣ፣ ወደ እስላም ስንገባ ክትት ብለን መግባት አለብን። በተወሰነ ችግር ጎራ ብለን አብዛኛው ወደ ውጭ ማድረግ የለብንም። እንደዚህ አይነት ሰዎች ናቸው የሚጎዱት። ደስ ያላቸው ነገር ብቻ ያከብራሉ፣ ደስ ያላላቸውን ደግሞ አያከብሩም። ለበቃ አይፈልጉትም። ይህ አይነት እስላም አላህ አይፈልግም። አላህ በቁርአን የነገረ ምንድን ነው? ያ አዩሃ ለዚነ አመኑ ድኹሉ ፊ ስልሚ ካፋ፣ እናንተ አማኞች ወይ ወደ እስላም ስትገቡ ክትት ብላችሁ ግቡ። ክትት ብሎ ወደ እስላም የገባ ነገር እስላማዊ ማንነትን ምንነትን በሙሉ ያከብራል፣ በሙሉ ያከብራል። ጀዛኩም ላሁ ኸይረን። ወቃለ ተዓላ፣ በሌላ በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወኽፊድ ጀናሐከ ሊልሙእሚኒን። አላሁ አክበር፣ አላሁ አክበር። የእዝነት ክንፍህን ለአማኞች ዝቅ አድርግላቸው ይላል አላህ ስብሓነሁ ወተዓላ። ይህ መመሪያ የተላለፈው ለማን ነው? ለረሱላችን ነው ሰለላሁ ዐለይሂ ወሰለም። ለሙእሚኖቹ ለአማኞቹ ዝቅ በልላቸው ይላል። እኔ ነብይ ነኝ፣ ወሕይ ይወርድልኛል፣ እኔ ጎሳዬ እንደዚህ ነው፣ እኔ እንደዚህ ባለስልጣን ነኝ፣ ሀገር መሪ ነኝ ብለህ አትኮፈስ፣ ዝቅ በል። ወኽፊድ ጀናሐከ ሊልሙእሚኒን፣ ክንፍን ይላቸዋል ማለት በቃ ክንፍ ሰው ሲያብጥ ምን ሲል ብጥ ሲል ደረቱ ነው የሚደፋው። እጁ እኮ እንዲከፍ አድርገው አታድርግ፣ ዝቅ አድርገው፣ በቃ ወረድ አድርገው፣ ተናነስላቸው። ባይበልጥ በአካል መውደቅ ወይም ደግሞ ማጎንበስ ማለት አይደለም። በአነጋገር፣ በአስተሳሰብ፣ በእዝነት፣ በርኅራሄ አገልግሎትን በመስጠት ምን ልከድም፣ ምን ላገልግል በማለት ነው መተናነስ የሚገለጸው ነው። ና እና አላህ ለመልእክተኛው ይህን ቃል ከተናገረ ለእኛ ምን ምንባል ይመስላቸዋል? ሱብሓነላህ። አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለአማኞች ተናነስላቸው ብሎ ካለ እኛ ደግሞ እርስ በርሳችን ምን ያህል መተናነስ አለብን? በጣም የበለጠ ማለት ነው። ናም ቀደምት ሰሓቦች ተግብረውታል፣ አላህም መስክሮላቸዋል። አላህ በቁርአን ይላል ሙሐመዱ ረሱሉላህ ወለዚነ መዐሁ አሽዳኡ ዐለ ልኩፋሪ ሩሐማኡ በይነሁም። ሱብሓነላህ። ሙሐመድ የአላህ መልእክተኛ ነው። ከእሱ ጋር አብሮ ያሉት ደግሞ አማኞች በካሃዲዎች ላይ ብርቱ ናቸው፣ ለእርስ በርሳቸው ደግሞ በጣም የሚተዛዘኑ ናቸው ይላል አላህ ስብሐነሁ ወተዓላ። ይህና ይህ መተናነስ ከምን ይመጣል ካላችሁ፣ መተናነስ የሚመጣው ከማክበር ነው፣ ውስጥ ላይ ካለ ክብር ነው። በውስጥ ላይ ክብር የሰጠው አካል ስታገኘው ትተናነስለታለህ። በውስጥ ግን ምንም ቦታ ያልሰጠው አካል እንኳን ለትተናነስለት ይቅርና እሱን ወደ መስደብ፣ ወደ ማንቋሸሽ፣ ወደ መናቅ ነው የምትሄደው። አላህ ከዚህ ባህር ይጠብቀን።
وقال تعالى بل إذا بقرآن كأس الله سبحانه وتعالى عنده لان من قتل نفسا بغير نفس عندت النفس يقدل سوي لان السواء قداي ساتون سو قدلا ساتون عندها درقة تدرقا ساتون عندت النفس يقدل سوي يعني قرام باطن أو فساد في الأرض ويدو مدر لاي من امتفات قدي يعني ميعصفر التفات سيالات تفات النفس يقدل سوي فكأنما قتل الناس جميعا ألم لا يعلو صوت بمولو إن دقدل إن دات أفاي قدران وما نحياها عندت النفس إن دات موت يتكلاك كلا وما ساكم لون تلال واسب مهون لون تلال قدو بشم قلنا إليك قدلو نبرة قلنا بشم قلنا إليك اسكي السوبة مقدم من الجنيان أو أقبابنو يقدل مقدل أقبابنو نقر قلن بكاسا بشم قلنا ديالك إيال وانت بتلاي مكني أطماتنو نجيك ارتابة مادرك عوف بمالد لتقدل نبرة في النفس يعتر فسو فكأنما أحيى الناس جميعا ألم لا يعلو تنهزبوش بمولو اندا دانا في وطاعش اندا ترفة يكوت تران يلا الله سبحانه وتعالى هون يهم كمان يمتعال يسو اللج هيوت كهلن كبري من التعال يتقبار يسو اللج هيوت سو سواوي النتن يميع كبر سو كسوه من التعال نعم ودو انو موشايتوش انجده اسلامي هنا ميستمرو عندن سو مقدل على من بمولو من دماء طفات يكوت تران بلو ميستمر اسلام نفس قد يعتبروا متامات على البت أبدا لا يدلهم تلزي مسلم نفس قد عينه الشبار يقولون يا وراسو كسم ما تشوه ينسو إسلام لما فات من كسر كسو ينسو مسلم وش بعين ما يتلب بيقولوا يميل سونه إنجي إسلام ما يستمروا عندن سو بالتادن لموت يقربن سو بالتادن يا لمن هزب إن دادن كي كتر الله درجاو من داو مسجنا وينات كنو عندن سو روم يا لجبا بتقدر على من بمولو إن جات فان دقدر كي كتران نوية تبالي على من رزب بمولو معتنو هنا يستمر إسلام بفلسوم بنفس قد عينت بفلسوم بسيوت يات فال تبرو ونقال لتاما لتاسم ما يقبام مچم ليبالوات يفلقواتن أمورا جغرانة شلالو النبي بالو ليات أفوس يفلقو هنا دابو سيامي يلتقفو لهال لزي عان تاتكبل وعنا وقران تاتكبل أنت مسلم وندمي مسلم هتوى اسلام يستمروا يهنو لسولج كبر يعلو لسولج جنه وتمعدان لمعدان يميسرا موتهم قاعدة تفرد بيت فردون ديك قللت ودك عصان ديك اير بيك ارتان ديك تالف انديا يمي يستمر من نتنونا الله سبحانه وتعالى يا كبرات النفس منا كبر الله يادرقنا لعلون لزاري علم بروغرام بزيد يا بكال وصلى الله وسلم على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته.